ሰላም ሰላም ሰላም፣ ውድ የጎልደን ቲዩብ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እንግዲህ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ ይዤ መጥቻለሁ። ከእናንተ የሚጠበቀው ቻናሉን ሰብስክራይብ በማድረግ እንዲሁም ቪዲዮ ላይክ በማድረግ በመጀመር ላይክ አድርጋችሁ ቪዲዮን ጀምራችሁ በቪዲዮ ዘና ማለት ነው። ቪዲዮዎቹ እጅግ በጣም ደስ የሚሉና የሚገራርሙ ናቸው። ቪዲዮዎቹን እያያችሁ እንደምትደስ ተስፋ አደርጋለሁ። ወደ ቪዲዮ ሙሽኪላ ከቢር አልቤንቲ ሚዜ ቢምናይ ፈርከቲር አረ ጉዲ አረ ዘንጦ ዘንጦ የዲ ታች ያ ቢን ሺኑ እንት አኩል ሚን ሙልኢ ድራስ ቲባ አልታ ድራስ እንድራ ናገሰይ ተለብ ኬሳቂ ወሊና ኮይታን ወሊ ገለን አላገለን። እጅግ በጣም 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 ነው ያዝናኑኝ እነኚህ ሰዎች እንግዲህ በሰርግ ላይ ያደረጉት ነገር። እስኪ የሚቀጥለውን ደግሞ እንመልከት። እግር ኳስ ተጫዋቹ ፓስተር በእግር ኳስ ሰይጣንን ሲያስለቅቅ ያሳየናል። እጅግ በጣም በጣም ነው የሚያዝናናው የሚያስቀው። እስኪ እንቀጥል ወደፊት። አረጋማዘጣዘኒ አልተጀመረ ነዳይ ወደ አይዱ እያንደረደረ አረጋ አሁን ምን ያረጋል? መልቀስ መሳቁ እኛ ተጎኝተናል። ተዚህ መድረጉ ጋዜጠኞች በትወና ላይ ተሰማርተው ምን አይነት አክሽን እንደሚያሳዩ ሬዲ ብርቅዬ ሬዲ ሁሉም ሬዲ ግቢ እናቴ ሎሚ ተራ ዋጓል ዋጓል ከአንቺ ጋር ብዙ እየሄደ አይደለም። እስቲ ሚስማማ ዳንስም አለው እኮ አላያችሁም? እስቲ በሁለተኛው ዘፈንሽ ላይ እንግዲህ አስ አስገራሚ አስገራሚ ነገሮችን እየተመለከትን ዘና ፈታ እያልን ነው። እንቀጥል። ኢትዮጵያ የሚሏት አንድ ጋለሞታ ሁሉ ተቸገረ አብይን አግብታ ትገዛ እንደሆነ ተው በቅጡ ግዛ ዳርትማ ላዋጣ ያን ሁሉ ጦር ይዛ አቻምና ኮረና አምና ጦርነት ምን አባት ይላርጎ ኑሮ ድነት ምን አባት ይላርጎ ይሄን ጉድ በደንብ ባዳምጥ በደንብ ተመልከት። የጠርሙሱ ሚር እንዳስተያይ ግን ብራ ሆነ ያስኩም። እሺ በኋላ ነው ማመጣልክ። አረ ብር ይዘሽ ነው? እሺ ነው ነገር ወጆሮ ክልንገርክ። እሺ እና አሰጠኝ ምን ምንድነው? ኖ ብር ይዘሽ ነው? እሺ እሺ አመጣለሁ። ኤርፎኑ ደግሞ ያምራል። እስኪ ስጠይ ትንሽ ልስማበት። ምን ኤርፎኑ? እንዴ አይሰራም እኮ። በምንድን ነው ግን የምትሰማው? በስልክ ነው። እሺ ስልክንም ስጠኝ እንስማበት አንድ ላይ። ኖ የኔ ድርድ ነው ማረግክ። እሺ ቻው በቃ። ኖ አይ የወንድ ልጅ መከራ እኮ ብዙ ነው። በጣም እጅግ በጣም ነው ያዝናናኝ። የሚቀጥለውን ተመልከቱ። አረ ሉክ ሹፌር ነው አብረው ያሉት ሞቱ። እሱ በአስር መሳሪያ ተቀጠቀጠ። በአስር መሳሪያ ጥይት ሶስት የጎኑ አጥንት ተሰበረ። ሳምባው ተመቷል በጥይት። ያኔት ሆስፒታል መጣ። ምንም ማድረግ አንችልም አይተርፍምና ይዛችሁት ሂዷል። አንድ እህት መስከረም የምትባል ልጅ አለች። በዘይት የተጸለየበት ይዛ ሄዳ ነበር። እሷ የነቢይ መስፍን አምላክ ይፈውሰዋል ብላ ዘይቱን ጠብ አረገች ሰውነቱ ላይ። ሶስት የተሰበረው አጥንት ወደ ቦታው ተመለሰ። በመሳሪያ የተመታው ሳምባው ተፈወሰ። ኩኒ ነው ሲቤ ውሸት በጣም ሰማይ ሲነካ ነው። በጣም ያስቃል ይሄ እውነት። የሚቀጥለው እንመልከት።
እድሜ ለቲክቶክ ያለን እንግዲህ ማናየው ማንዝናናበት ነገር የለም እንቀጥል ነገራችን ላይ እንደው ስለ ፓይለት በጣም ነው የምወደውና ስለ ፕሌን እንደው በዚህ አንድ ነገር ልንገር አንድ ጓደኛችን በፕሌን ሄዶ አያቅ እና በቃ ደቡብ አፍሪካ ካሊድ ቆለ ሁሉ ነገር ጨረሰለት ያው ተርሚናል አታልፍ በፕሌን ሄዶ አደም ገባ የሚያቀረው ነገር የለም የቆረጠ ኢኮኖሚ ክላስ ነው የትቀመጣል ቪአይፒ ቢዝነስ ክላስ ከዛ ሆስተሶቹ ክሮስ ቼክ ሲያደርጉ የቆረጠ ኢኮኖሚ ክላስ ነው እባክዎ ተነስተው እዛ ኢኮኖሚ ክላስ ተቀመጡ ሲባል እንዲህ አይነት ማጭበርበር አይመቸኝም ከፍያለሁ ደቡብ አፍሪካ እሄዳለሁ ሌላ ሆስተሷ መታ እንደዚህ ስትለምነው እንዲህ አይነት ማጭበርበርማ ድሮ ቀረ በቃ ከፍያለሁ አውሮፕላን አውሮፕላን ነው ቀጥታ ደቡብ አፍሪካ እሄዳለሁ ሲል አጋጣሚ ረዳት ፓይለቱ ይሰማል ምን ሆናችሁ ነው ሲል አረ የሰው ያስቸገረ ሲል ለኔ ተውታለና በጆሮ ጓደኛዬን ይሁን ነገር ሲለው መጀመሪያ እንደዛ ይናገሩም ብሎ ባጉን አስቶ ኢኮኖሚ ክላስ በጣም ወስተሶቹ ይገርማቸዋል ከዛ ይቅርታ አለት ፓይለቱ ረዳት ፓይለቱ ቆኛንም ቢብሎናል አንተ ምን ብለው ነው ይባላል ይሄ የሚሄደው ግብጽ ነው ብየው የሚገርም ነው አስገራሚ አስገራሚ የሆነ ነገር ነው ምን መለከተው እቀድ የዘጠናዎቹ ሰዎች ዳንስ እንግዲህ ለየት ያለ ነው እስኪ የሚቀጥለው እንመልከት አይ ልልቀመው ወይ ወጡን ከሰራ በኋላ ልልቀመው ወጣ አርጌ ብለኝ ይሻለኛል ማስከኔ ዘይ ገስተና እዚህ ቤት ደሞ ረፍት ማድረግ አይቻልም እንዴ ይሄ 100 ብር ተለከ መጣ ወርሰከን እንደወሰድ ቁጣን እ ጉዶንኩኝ እማየ ባግሬ ደበን ጨመጣ ወይ ማኪና ገጨኝ ባላባቱ ነው ልጅ ገጨው አላሙዲን የዳ ገጨኝ ሺ አላሙዲን ባላሀፍቱ አዎ አላሙዲን የግን ተርፏል ዘፋኞች በሄኖክ ሲዳኙ ምን አይነት አስተያየት እንደሚሰጣቸው የኢትዮጵያ ጠቅላይ ሚኒስትር ወይ ተመልከቱልኝ ብቻ ምን አይነት ነገር እንደሚሆን መጨረሻውን ታዩታላችሁ ተመልከቱት በደንብ እግዚአብሔር ይሄው ጀመረልክ ከሰማይ ላይ በሰላም ወርዶ የኔ በራሪ ሱፐርማን ዶክተር አብይ ውስጤ ነህ ዶክተር አብይ ፍቅር ነህ ዶክተር አብይ እናቴ ለምን ሆነ ሳኩት የመጨ ቪዲዮ ሰው እንዴት አገሩ ነው ኩላ ያስቀምጣል በጌታ በኢንተርናሽናል ደረጃ ያስቀምጣል ለናገር እንጂ መግባቴ ካልቀረ ገባው ልጅ እኮ እኔ አመላለስ መፈለግ ነው እንጂ አይ ብራዘራችን አሁን የምትኖሪበት አካባቢ ምናምን ካቦነሽ መሰለኝ እንጂ ይህንን መፈቃደኝነት አቀናብሮ የሚለቅሱ አይኖርም የኔ ጌታ በሰላም ማለት ነው ወይ ቤተሰብ ሉና መተባቸዋል ወይ አቀናባሪው ልጅ ኖሮ ይሆናል እኔ ራሱ እኮ ቀናብዬ ለባይት እንትን አልኩኝ እኮ መጀመሪያማ የጤና ጣቢያ ማስታወቂያ መስሎኝ ነበር የሆነ ውስጤ አለ ቀጥሎም ጠበቅኩት ውስጤ ሲል ይህ ልጅ ዶክተር አብይ የሚባል ሉፕ አስቀበረ እንዲ አልኩኝ ማን ነው ሳይ ደግሞ ልጅ ወንድ ነው ምን የሆነ ሰዓት ደግሞ ምን አለ እንዴ ማሽቃበጥ ራሷ እንደዚህ አታሽቃብጥ ማለት ራሷ ማሽቃበጥ ፍቅር መተንሰሻ ምጭነ ሀድባር ተውጦ ስሜቴን እበድበዳር ዛሬም ስለፍቅር ልቤ ሊለየረው ዛሬ ደግሞ ቁጭ ብዬ ምን አሰብኩኝ ምናልባት እንደዚህ አይነት የዘፈን በር ካንሰሮች የሚከሰቱት ማነው የዘፈን ድምፅ ምናምን እክሎች የሚከሰቱት ምናልባት በጊዜው ተስፋ ያደረገው ነገር ሳይሳካለት ቀርቶ ቢሆንስ ማለትም በጊዜው 12ኛ ክፍል ተፈታኝ ሆኖ ወድቆ ቢሆንስ አልኩኝ ከደረስክ ማለቴ ነው 12 እነኚህን በደንብ ይውልኝ ምን እንደሚያደርጉ ምን እንደሚሰሩ ተመልከቱ
አረ የነኝስ ከፋ አረ እናንተስ ከፋችሁ ኦ ማይ ጋድ እንቀጥል ሰዓት ቁጥሩ ነው የምታስተዳድሩን ማለት ነው ሞት አልቆየ እሺ አምቻለ ብለኝ ነበር ባለቤት ሴት አለ ጥራልኛለ ሞታል ተመሳሳይ አትደንቁ እኔም ተጽናንቻለሁ ይጨንቀኛል ዝም ብሎ ይጠበኛል አልቻልኩም ምን ይየው እስካሽ ፋይን እንግዲህ ውዴ ጎልደን ቲዩብ ቤተሰቦች ውድ ተመልካቾች ለዛሬ ጀላችሁ የመጣው ቪዲዮ ይሄንን ይመስል ነበር ከተመቻችሁ ላይክ እንዲሁም ሰብስክራይብ በማድረግ ቤተሰብ ሁኑ የኖቲፊኬሽን ቤተኗን ኦን ማድረጋችሁን እንዳትረሱ ያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ድረስ ይመቻችሁ